ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። ከኢቲቪ ዜና ቻናል ወደ እናንተ የሚደርሱት የስፖርት ዘገባዎቻችን ተጀምረዋል። በረከት አለባቸው ነኝ። ይህን የስፖርት ዘገባ ህብረት ባንክ ስፖንሰር አድርጎታል። ከልብ እናመሰግናለን። በቤትኪንግ ፕሪሚየር ሊግ 24ኛ ሳምንት ቅዱስ ጊዮርጊስ ጅማ አባጅፋርን 1-0 በማሸነፍ መሪነቱን አጠናክሯል። በሊጉ እስካሁን ሽንፈትን ያላስተናገዱት ፈረሰኞቹ ጋቶች ፓኖም 57ኛው ደቂቃ ላይ ባስቆጠራት የቅጣት ምት ግብ ነው አሸናፊ የሆኑት። በዚህም በ54 ነጥብ ተከታዩ ፋሲል ከነማን በ11 ነጥቦች ቀድመው ሊጉን እየመሩ ቀጥለዋል። ግብ ጠባቂው አላዛርን በቀይ ካርድ ያጣው ጅማ አባጅፋር በ19 ነጥብ 15ኛ ደረጃ ላይ ይገኛል። ከጨዋታው መጠናቀቅ በኋላ የቅዱስ ጊዮርጊሱ አሰልጣኝ ዘሪሁን ሸንገታ ለሱፐር ስፖርት የሰጡ አስተያየት እንደሚከተለው ይቀርባል። ያው ጥሩ ጨዋታ ነው። መጀመሪያም ስንገባ ተናገር ያሉ ከባድ ጨዋታ እንደሚገጥመን ኳስ ተጫውቶ ለማጥቃት አንተ አውት ኦፍ ፖዚሽን ውስጥ በሆንክበት ሰዓት እነሱ ለማጥቃት አታኪንግ ሲትዌሽን ላይ ይመጣሉ። እኛ ግን ያንን ዲፌንሲቭ አስተካክለን የተሻለ ነገር ማድረግ ተረጋግተን ማድረግ እንችል ነበረ። በፈለግንበት ሰዓት ላይ ጎሉን አግኝተናል። በኢትዮጵያ ፕሪሚየር ሊግ ዛሬ 4 ሰዓት ላይ በተደረገ ጨዋታ ሀዲያ ሆሳዕና ኢትዮጵያ ቡናን 1-0 አሸንፏል። የሀዲያ ሆሳዕናን የማሸነፊያ ግብ ሳምሶን ጥላሁን በ22ኛው ደቂቃ በፍጹም ቅጣት ምት አስቆጥሯል። ድሉን ተከትሎ ሀዲያ ሆሳዕና ነጥቡን 33 በማድረስ 7ኛ ደረጃን ሲይዝ ከባህር ዳር ቆይታ የመጀመሪያ ሽንፈት በኋላ ኢትዮጵያ ቡና በ34 ነጥብ በነበረበት 6ኛ ደረጃ ላይ ተቀምጧል። በቤትኪንግ ፕሪሚየር ሊጉ ነገ አዲስ አበባ ከተማ ከድሬዳዋ ጠዋት 4 ሰዓት ላይ፣ ባህር ዳር ከተማ ከአዳማ ከተማ ቀን 7 ሰዓት፣ እንዲሁም አርባ ምንጭ ከተማ ከሐዋሳ ከሰዓት 10 ሰዓት ላይ ጨዋታቸውን ያደርጋሉ። የኢትዮጵያ እግር ኳስ ፌዴሬሽን ትላንት ባካሄደው አስቸኳይ ጠቅላላ ጉባኤ የምርጫ ህጉን አጽድቋል። ቀጣዩ ፕሬዚደንትና የስራ አስፈጻሚ ኮሚቴ ምርጫን የሚመሩ አካላትንም ጉባኤው ሰይሟል። ሀብታም ካሴ። የተሻሻለው የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ አንቀጽ 40 የፕሬዝደንትና የስራ አስፈጻሚ ኮሚቴ ምርጫን በተመለከተ በሰፊው ያትታል። እሱን ተከትሎም ዝርዝር የምርጫ ደንብ ወጥቶ በአስቸኳይ ጉባኤው ጸድቋል። የምርጫ ደንቡን ረቂቅ ለጉባኤ ያቀረቡት የህግ ባለሙያው አቶ ኃይሉ ሞላ ከዚህ ቀደም የነበሩ ክፍተቶችን አርሞ በመተዳደሪያ ደንቡና በፊፋ ህግ መሰረት እንደተዘጋጀ አውስተዋል። የምርጫ ህጉ ዋነኛ ዓላማውም በሁሉም ዘንድ ተቀባይነት ያለው ግልጽና ተአማኒ ምርጫ ማከናወን እንደሆነም ተናግሯል። የመልካም አስተዳደር መርሆችን በተመለከተ የስልጣን ክፍፍል፣ ገለልተኝነት፣ ግልጸኝነት፣ የጥቅም ግጭት ሁኔታዎች ለማስቀረት የሚገባ ድንጋጌዎች ናቸው እዚህ ላይ ያሉት እና በዛ መንገድ እንድታዩት ነው። የምርጫ አመራርና ግዴታዎች በፌዴሬሽን መተዳደሪያ ደንብና በምርጫ ህጉ መሰረት እንዲካሄዱ፣ በምርጫው ሂደት ላይ የማንም ሶስተኛ ወገን ተጽዕኖ እንዳያስፈልግ፣ ፌዴሬሽኑና በስሩ በሚቋቋሙ አካላት ምርጫ አስመልክቶ የሚያወጣው የምርጫ ህግ፣ የአሰራር መመሪያዎች ሁሉ በፌዴሬሽኑ በፊፋ በካፍ ኮንሲደር የተደረጉ መርሆችን የሚከተል ነው እና በዛ መንገድ እንድታዩት ነው። የምርጫ ህጉ እጩዎቹ ለመራጮች ወይም ለጠቅላላ ጉባኤ አባላት ከ30 ቀን በፊት ይፋ እንዲደረጉ ይደነግጋል። የምርጫው ቀን እንዴት ይመራል የሚለውና የምርጫ አስፈጻሚ ኮሚቴን ሚና በግልጽ ያሳየ እንደሆነም ተገልጿል። የምርጫ ስብሰባው እንዴት ነው የሚካሄደው፣ እንዴት ነው የሚመራው የሚለውም አንቀጽ 14 ላይ በግልጽ አለ። ከዛ በዛ ላይ የምርጫ ኮሚቴ ኃላፊነቱ ምንድን ነው? ድምፅ የሚሰጡ መራጮችን ማንነት መለየት፣ ማረጋገጥ፣ የምርጫ ሂደቱን በበላይነት መቆጣጠር፣ የምርጫ ድምፅ ወረቀቶች ቁጥሮችን መቁጠር፣ ወረቀቶች እንዴት ነው ኢንቫሊድ እና ቫሊድ የሚሆኑት፣ ይሄ ምን አይነት የምርጫ ወረቀቶች ናቸው የሚዘጋጁት፣ ከለሩን በተመለከተ ሁሉ የቀረበበት ነው። የምርጫ ሳጥኑስ እንዴት ነው የሚዘጋጀው? በምን አይነት ሁኔታ ነው የሚዘጋጀው የሚለውን አንቀጽ 17 ያስቀምጦልናል። ቢሆንም ግን በመተዳደሪያ ደንቡ ላይ ያለው የእጩዎች ሁኔታ ላይ ጥያቄ ተነስቶበታል። በፕሬዝደንትነት ለመወዳደር የቀረበው የእድሜ ጣሪያ ላይ ማስተካከያ እንዲደረግበትም ሀሳብ ተነስቷል። አንድ እጩ ግለሰብ ለፕሬዝደንትነት መወዳደር የሚችለው በክልል ወይም የከተማ አስተዳደር ፌዴሬሽንና 3 አባላት ድጋፍ ወይም በሌሎች 4 የፌዴሬሽኑ አባላት ተደግፎ በመወዳደሪያ ቅጽ ሞልቶ ሲቀርብ ነው የሚለው ላይ ጥያቄ ተነስቶበታል። ከዚያም ባሻገር ለመመረጥ የማያበቁ መመዘኛዎች ላይ እንደገና ቢታይ የሚል ሀሳብ ተሰንዝሯል። በሌሎች ማህበራት ላይ አባል የሆነ ከዛ ማህበር ወጥቼ እኔ እግር ኳስን መምራት እፈልጋለሁኝ ቢል ለምንድን ነው የምንከለክለው? በቃ ከዛ ማህበራት መልቀቅ እፈልጋለሁ፣ ነገር ግን እግር ኳስ ሆቢዬ ነው፣ እግር ኳስን መምራት ስለምፈልግ መጥቼ መወዳደር እችላለሁ ቢል ለምን? አይ ይችላል ብትሉኝ ደንቡ አይልም ልልህ ነው። አይ ይችላል፣ ችግር የለም፣ በውስጥ ታዋቂነት ብሎ ነገር የለም። ደንብ ክሊር ኤንድ ጀስቲፋያብል መሆን ስላለበት ማለት ነው። ለላይ በተመሳሳይ በአሰልጣኝነት በዳኝነት ስራ ላይ የተሰማራ ይላል። አሰልጣኝ መብቱ አይደለም? ዳኛ መብቱ አይደለም? አይ መልቀቅ አለበት ልትሉኝ ነው? አይልም፣ ደንቡ አይልም። ያ የሚተረጉመው ሰውዬ ሲያይ ምንድን ነው የሚለው? አይ አንተ አሰልጣኝ ስለሆንክ ትተናሃል፣
አንተ ዳኛ ስለሆንክ ትተናል። ይሄው ኮለቂቄ መጣው ቢል ነው በቃ ዳሰልጣይ ነበርክ እስከ ቅርብ ድረስ አሰልጣይ ስለነበርክ አትወዳደርም ሊለው ነው። አንዳንድ ሁኔታዎች ላይ እንደገና ማስተካከያ እንዲደረግባቸው ከስምምነት ላይ ተደርሶ በመተዳደሪያ ደንቡ ላይ ተመስርቶ የወጣ የምርጫ ህጉም በአብላጫ ድምጽ ጸድቋል። ቀጣይ የሚደረገው ምርጫ በምርጫ አስፈጻሚ ኮሚቴ የሚመሩ አካላት ምርጫ ተከናውኖም ጉባኤው ተጠናቋል። አንደኛ የምርጫ አስፈጻሚ ሆኖ የተመረጡት በሙሉ ድምጽ ወይዘሮ ረይማ በ111 ድምጽ አቶ ኃይሉ ሞላ አቶ መንግስቱ ባህሩ 68 ድምጽ አቶ ኢሳያስ ደንድር 63 አቶ በለጠ ዘውዴ 57 ከውጭ በእንግሊዝ ፕሪሚየር ሊግ አርሰናል ወደ አውሮፓ ቻምፒየንስ ሊግ ተሳትፎ ሊመለስ የሚችለውን ውጤት ለማምጣት ዛሬ ከኒውካስል ዩናይትድ ጋር ምሽት ጨዋታውን ያደርጋል። በረከት ጃለም ዝርዝር አለው።